ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ በያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው አሁን እንግዲህ የህፃናት መጥፋት እጅግ አሳሳቢ የሆነ እንደመጣ ይታወቃል። በተለይ ደግሞ ህፃናት በሞግዚቶቻቸው ወይም ደግሞ በሌሎች ሰዎች ተይዘው ጠፉ ሲባል አንደኛው ጫፍ ላይ የሚሰማው መረጃ የዚህኛውም እየመሰለ በጣም ቤተሰቦች እንደሚረበሹ ይታወቃል። ከሰሞኑ የሁለት አመት ህፃን ይዛ የጠፋች የቤት ሰራተኛ በሳሪስ አዲሱ ሰፈር አካባቢ እንግዲህ ከተቀጠረች ገና 20 ቀኗ ነበርና ይዛ የጠፋችው ሰራተኛ እስካሁን ልጅቷ አልተገኘችም። ቤተሰብ በጣም በጭንቅ ላይ ነው። ይህንን መረጃ እየሰማን እንግዲህ በጣም ቪዲዮዎችን ሼር እያደረግን መረጃ እያፈላለግን ባለንበት ፖሊስም በዚህ ጉዳይ ላይ እየሰራ ባለበት ሰዓት ደግሞ ከወደ ደቡብ አካባቢ ሌላ አሳዛኝ መረጃ ተሰምቷል። ይህም እንግዲህ እንዲሁ ቤተሰብ ልጃቸው ጠፍታባቸው አመልክተው እያፈላለጉ ባሉበት ሰዓት የህፃኗ በድንገላ በቆሻሻ ክምር ውስጥ መገኘቱ ተሰምቷል። ይህ በጣም አሳዛኝ ነው። እንግዲህ መረጃው ምንድን ነው? እንግዲህ ልጆች ስጥ ከተሰጣ በኋላ ስጥ እንዲጠብቁ፣ ዶሮም እንዳይጭረው፣ በግም እንዳይበላው መሰል ነገር እንግዲህ ጠብቁ ይባላሉና ይህችም ታዳጊ ቡና ተሰጥቶ እየጠበቀች ነበረ። የእጅ አመል ያለበት ለስርቆት የፈለገ የ13 ዓመት ታዳጊ ልጅ ነው። እንግዲህ ቡናውን ለመስረቅ ፈልጎ ዞር በይ ከዚህ ሲላት፣ አይ እኔ ቡናውን እየጠበቅኩ ነው ዞር አልልም ስትለው ነው በድንጋይ ወርውሮ ጆሮ ግንድ አካባቢ የመታት። ራሷን ስታ ስትወድቅ ነው እንግዲህ ህይወት ወደ ማጥፋት የደረሰው። ከደቡብ ክልል የተገኘው መረጃ እጅግ በጣም ነው የሚያሳዝነው። እንግዲህ በመረጃው ላይ በዝርዝር የተጠቀሰው ነገር ምንድን ነው? ለ21 ሰዓታት ያህል ይህች ህፃን ከተፈለገች በኋላ ነው በድንገላዋ በቆሻሻ ክምር ውስጥ መገኘቱ የተሰማው። በደቡብ ኦሞ ዞን በወባ ኦሪ ወረዳ ኦልዳማር ተብሎ በሚጠራው አካባቢ ነው በሰው የተገደለችው የሰባት ዓመት ህፃን። እንግዲህ የገደላትም የ13 ዓመት ገና ታዳጊ ነው። እሷን በፍለጋ ውስጥ ሆነው ለ21 ሰዓታት ከተፈለገች በኋላ ነው ይህ እጅግ በጣም አሳዛኝና ልብ ሰባሪ የሆነውን እውነታ ያወቁት። የካቲት 30 ቀን 2015 ዓመተ ምህረት ከቀኑ 8 ሰዓት ጀምሮ ነው ህፃን ልጅ ጠፍታብናለች ሲሉ የታዳጊዋ ወይም የህፃኗ ቤተሰቦች ለፖሊስ ያመለከቱት። ፖሊስም እንግዲህ ከህብረተሰቡ ጋር በመሆን ህፃኗን አፈላልጎ ለማግኘት ባደረገው አሰሳና ክትትል ነው ህፃኗን በህይወት ለማግኘት የተደረገው ሙከራ ሳይሳካ ቀርቶ የታዳጊዋ ገላ በስለት ተቆራርጦ በቆሻሻ ክምር ውስጥ የተገኘው። እንደው አንዳንዴ መልካም ነገር አትስሙ የተባልንም ይመስላል። ያለንበት ጊዜ እንዴት አይነት እንደከፋ በተለይ እኛ ሰዎች ምን ያህል እንደከፋንም ማሳያ ነው በእውነት። የሰባት ዓመት ህፃን ልጅ በዚህ አይነት ደረጃ ሆና ማየት መስማት በራሱ እጅግ በጣም አሳዛኝ ነው። እንግዲህ ፖሊስ ይህ እንዴት ተፈጠረ በሚል ግድያው በማን ተፈጸመ የሚለውን መረጃ ለማጣራት ባደረገው ጥረት ነው እንግዲህ አንድ የመንደሩ ነዋሪ የሆነ የ13 ዓመት ታዳጊ አካባቢውን ለቆ በመሰወሩ ምክንያት ጥርጣሬው ወደዚህ ታዳጊ ያመራው። ፖሊስም ከነዋሪዎች መረጃ በማሰባሰብ ክትትል ካደረገ በኋላ ይህንን የ13 ዓመት ታዳጊ ያገኘዋል። የህፃኗን የአሟሟት ሚስጥር ምን ሊሆን ይችላል በሚል ወደዚህ ታዳጊ ፊቱን በማዞር ባደረገው ክትትል እንግዲህ ይህ ታዳጊ 3 ቀበሌዎችን አቆራርጦ ለቆ ከሄደበት ነው የተያዘውና ታዳጊው ወደ ሟች መንደር በድንገት በሄደ ጊዜ ከደጅ የተሰጣ ቡና ሲመለከት ቡናውን ለመስረቅ አስቦ ታዳጊዋ ስፍራውን እንድትለቅለት ዞር በይ ሲላት የተሰጣውን ቡና እየጠበቅኩ ነው ወዴትም አልሄድም ስትል እምቢ እንዳለችው ተናግሯል። እንግዲህ ከህፃንነቱ ጀምሮ የስርቆት ተግባር ያከናውን እንደነበርም የተገለጸው ይህ ታዳጊ በመንደርተኛው የሚታወቅም ነው ተብሏል። በህፃኗ እምቢተኝነት ተናዶ ከመሬት አንስቶ የወረወረው ድንጋይ ነው ህፃኗን ጆሮ ግንዷ ላይ በመምታት ወይም ድንጋዩ በማረፉ የጉዳት መጠኑም ከፍ ብሎ ራሷን ስታ መውደቋን
ተናግሯል። ታዳጊዋም በህፃኗ መውደቅ ተደናግጦ እየሮጠ በመሄድ በእርሻ ስራ ላይ ለነበረ ከተጎጂዋ ወላጆች በጉርብትና ለሚኖር ጎልማሳ የነገረው ሰውየው ከታዳጊው ጋር ተያይዞ ህፃኗ ከወደቀችበት ስፍራ እንደደረሱ ተጎጂዋን ያው መርዳት ሲገባቸው ግን ለእርሻ ስራ ይዞት የነበረውን ስለታም ገጀራ ለታዳጊው በመስጠት ስለቱን እንዲያሳርፍባት ያስገድደዋል። ታዳጊውም በሰውየው ተዛዝ መሰረት በተሰጠው ገጀራ አንድ ጊዜ እንዳሳረፈባት የተመለከተው ደም አደናግጦት የያዘውን ገጀራ ይጥለዋል። ሰውየው ታዳጊው የጣለውን ገጀራ አንስቶ የሰባት አመቷን ህፃን ገላ ላይ ከሰባት ጊዜ በላይ ደጋግሞ በስለት እንደቆራረጣትና ህፃኗ በድን ገላን በቆሻሻ ክምር ውስጥ በመሸሸግ የ13 አመቱ ታዳጊ የሆነውን ነገር ለማንም ትንፍሽ እንዳይል በማስፈራራት አካባቢውን ለቆ ወደ ሌላ ቀበሌ ሄዶ እንዲደበቅ ነግሮ እንደሸኘው ታዳጊው ለፖሊስ በሰጠው ቃል አረጋግጧል። በድንጋይ ተመታ የወደቀችው ታዳጊን ህይወት እንደማትረፍ ህፃኗን ባሰቃቂ ሁኔታ ቆራርጦ የግድያ ወንጀል ፈጽሟል የተባለው ጠርጣሪ ከዚህ በፊት መንስኤው ባልታወቀ አኳኋን መኖሪያ ቤት ተቃጥሎበት እንደ ነበር የገለጸው ፖሊስ የሟች ህፃን ቤተሰቦችን በቃጠሎ እጃቸው እንዳለበት በመጠርጠሩ ቂም ቋጥሮ እነሱን ለመበቀል ሲል አሳፋሪ የሆነውን ወንጀል ተግባር እንደፈጸመም ተጠርጣሪው በፖሊስ ለሰጠው ቃል አረጋግጧል። እንግዲህ ይህች የሰባት ዓመት ታዳጊ በቤተሰቦቿ የተሰጣትን ትዕዛዝ ቡና ጠብቂ የተባለችውን ቃል ለማክበር ዞር አልልም በማለቷ በድንጋይ ተመታች። እንደገና ደግሞ ጎረቤት ከዚህ ቀደም ቤት ተቃጥሎብኛል፣ ያቃጠሉት ደግሞ የዚች ታዳጊ ወላጆች ቤተሰቦች ናቸው በሚል ቂም ቋጥሮ ምንም የማታውቀው የሰባት ዓመት ጨቅላ ህፃን በአሰቃቂ ሁኔታ ህይወቷ እንዲያልፍ ሆኗል። ይሄ የቂም ተግባር በቀል እጅግ በጣም ባሳፋሪ ባሳዛኝ ሁኔታ እያጠቃ ያለው ደግሞ አፍላ ለጋ ጨቅላ የሆኑ ህፃናትን ነው። በእውነት እጅግ በጣም ነው የሚያሳዝነው። ለምን ብለን መቼ ነው ማቆሚያው ብለንም ልንል ይገባል ብዬ አምናለሁኝ። በቃ መቼ ነው እንዲህ አይነት ነገሮችን እማንሰማው? እንዴት እንዲህ ይሆናል? እንዳይደገምስ ምንድን ነው መደረግ ያለበት የሚለውንም በእውነት ሁላችንም የመፍትሄ አካል ለመሆን በዚህ ይብቃ ልንል ይገባል። እንግዲህ ይህ ጎልማሳ ለፖሊስ በሰጠው ቃል ነው በዛ ቂም ተነሳስቼ ነው ይህንን ያደረግኩት ያለው። እንግዲህ የህይወትን ሚስጥር በቅጡ ያልተረዳችው ጨቅላ ህፃንን በስለት ቆራርጦ በመግደል የወንጀል ድርጊቱ ተድበስብሶ ይቀራልን በሚል እሳቤ ድርጊቱን የፈጸመው ተጠርጣሪ የሟችን በድን ገላ በቆሻሻ ክምር ውስጥ ሸሽጎ ሰላማዊ ህይወት እመራለሁ ብሎም አስቦ የነበረ ቢሆንም እንግዲህ በተደረገው ክትትል ልጅቷ አስከሬኗ ከተገኘ ወይም በድንገላዋ ከተገኘ በኋላ እሱም በቁጥጥር ስር መዋሉ ተሰምቷል። የነፍስ ግድያ ወንጀል የተጠረጠሩት ሁለቱ ግለሰቦች የሚሰጣቸው የፍርድ ውሳኔ እንግዲህ በፍርድ ቤት የተያዘ ጉዳይ ነው። ምን አይነት ውሳኔ ተወሰነባቸው የሚለውን በቀጣይ የምንሰማው ቢሆንም በእውነት የዚች የሰባት ዓመት ታዳጊ አሟሟት እጅግ በጣም የሚያሳዝን ነው። ለቤተሰቦቿ ለወዳጆቿ ሁሉ መጽናናትን እመኛለሁ። ያው እሷን ከፈጣሪ ጎን ነው የምትሆነው፣ ነፍስ ይማር አንልም። የእሷ ነፍስ ምንም የማታውቅ ጨቅላ ህፃን ነች እና ፈጣሪ በቀኙ እንደሚያደርጋት እናምናለን። ከሰሞኑም ደግሞ የሁለት ዓመት ጨቅላ ህፃን የጠፋችባቸው ቤተሰቦችም ልጃቸውን በሰላም እንዲያገኙ በሰላም እንዲያቅፉ ምኞታችን ነው። ያለ መረጃ ነገር ካለ እንዲሁ በአቅራቢያችን ላለ ፖሊስ ጣቢያ አሊያም ደግሞ ለፈላጊ ቤተሰቦች እንድናሳውቅ፣ በዙሪያችን የሚያጠራጥር ነገር ስናይ ሁላችንም እንድንመለከትና ያገባናል በሚል የሚገባንን ነገር ወይም አስፈላጊ ነው የምንለውን ነገር እንድናደርግ። ከዚህ ቀደም እኛ እንግዲህ ጎረቤቶች ቀጥተውን የእኛ አባት ብቻ ሳይሆን የጎረቤት ታላቅ የሆኑ ሁሉ ተቆጥተውን ካልተገባ ስፍራ መልሰውን ነው ያደግ ነው እና ይህንን አሁንም ማድረግ ይኖርብናል። ይህ 13 ዓመት ታዳጊ ለዚህ ወንጀል እንግዲህ መነሻ የሆነው በስርቆት ተግባር ነው የተሰማራው ተብሏል። የ13 ዓመት ህፃን ገና ነው። ብልሹ ባህሪ ቢኖረውም ጸባይ ማረሚያ ሊገባ ይችላል
ليتارك ويم دمو كذي درجت ليك قط أبيه شلال ليش يبي تسبو بتشاسي هون يكابابيوم يمهابر سبو منونا عندها جرم عند أكابابي من ديت وبيام عندها ناس درجت توشيو لاتشن مهلا في النت هونو متفوت أكبر ليه وعلو ثنا نشوف تشن أنا مكت ملكتن كذا درجت عندي قط أبو سبعتشون عندي عرقو بممكر منشلون جرب بمدرك عندي አገራችንን መልካም ነገር ምን ሰማባት እናደርግ መልካም ዜጎች የሚፈሩባት እናደርግ እላለሁኝ እስከዚህ ሰዓት አብራችሁን ስለቆያችሁ መረጃውን ስለተከታተላችሁ ከልብ አመሰግናለሁ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫሉ ውዴታውን ለመግለጽ ላይክ ሐሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ መረጃ ምንጭ